Iyariko Sabat Sabasabat Kefil Sidist Benegata Hune Katulumetus Kanat, but am destiny and a burgo. Destain with a bexle malchil, Bruta Maruch, Iakis and a Zurlina per Minta Fetter Lotari Shutalin Belmeayo Yalk. አስቃቸው ነበር በርከት ያለ ጊዜ ስለ ኢየሩሳሌም ታምሮ አስቤያለሁ ምን ልትል እንደምትችል ስታይን ሊሰማ የሚችልውን የምናወራው ብዙ ነገር አውጥቻው ልጃለሁ አብዛኛው ተማሪ የደስታ የመንስኤ ሱዛን እንደሆነች ግንኙነታችን ሲበዛ መናገር ጀመሩ የጥያቄ ናዳዎችም ይዘንቡልኝ ነበር ከሱዛን ጋር ተጫውተን ስንጨርስ ያንን አስማታዊ ፈገግታዋን እየመገበችኝ የገባሁን ቃል እንዳትረሳ ትለኛለች። በዚህ የተነሳ ኢንተርኔት ቤት በመግባት የማንቸስተር እና አርሰናልን ወቅታዊ ብቃት ለማጣራት ሞከርኩ። ሁለቱም 8-8 ጨዋታ አሸንፈዋል። ሁለቱም እስካሁን በማን ቡድን አልተሸነፉም። ሁለቱም ምርጥ የሚባለው ብቃታቸው ላይ እንዳሉ ለማወቅ ቻልኩ። በጥያቄ ራሴ ነጠቁ። አርሰናል ካሸነፈ ምን ትነግረኝ ይሆን? እኔ ማንቸስተር መሆን ያርሰናል ደጋፊ አልነበርኩ የግር ኳስ ጨዋታ ያዝናናኛል ነገር ግን ትልቅ ጨዋታ ካለ ብቻ ነው የምመለከተው እንጂ ትርኪ ምርኪውን ሁሉ አልመለከትም ነበር አሁን ግን ያርሰናልና ማንቸስተርን ጨዋታ ለማየት በጣም ጓጓ ምናልባት አቻ ያልቅ ይሆን ምናልባት አርሰናል ያሸንፍ ይሆን ብቻ ጨዋታውን መጠበቅ የተሻለ ትላንት የአስረኛ ቀ ተማሪዎች ባዜባ ማካይነት ውድድር ውይይት አድርገው ነበር መምህር ቀቁ ማስተማር እንደጨረሰ ከክፍል ግር ብለው አልወጡ ነበር በአንጻሩ አዜብ ተነስተን እንግዲህ መምህር ቀቁ የመጨረሻ ትምርቱን ነገ ያስተምረናል ከዚያ ወደ መደበኛ ትምርታችን እንመለሳለን ማንንም እንደ መምህር ቀቁ ችግራችንን ለመቅረፍ ጥረት አላደረገም መሳደብ መቆጣት ማንቋሸሽ ተስፋ ማስቆረጥ መራገም ነበር አብዛኛው ሲያደርገኝ ነበር እርግጥኛም ጥፋተኛ ነበር ስሜታችንን መቆጣጠር አቅቶን ነበር ቢሆንም መምህር ቀቁ ግን አከበረን ለወጠን ስለዚህ አንድ ነገር ማድረግ ያለብን ይመስለኛል አጨበጨቡ ብዙ ከተወያዩ በኋላ በሁለት ነገሮች ላይ ተስማሙ የመጀመሪያው የመምህር ቀቁን የመጨረሻ ምክር ለመተግበር በሁለተኛ ደረጃ ገንዘብ አዋጥተው ለመምህር ቀቁ ልዩ ሽልማት ለመስጠት በስምምነቱ መሰረት በአስቸኳይ ከትምህርት ቤት እንደወጡ ስጦታቸውን ገዙ በጣም አመሰግናለሁ ተቀመጡ ሁሉም ተቀመጡ ዝምታው እንደሰፈነ ነበር ሁሉንም እየተመለከተ መናገር ጀመረ ውድ ተማሪዎች የመጨረሻው ትምርታችን ስለ ይቅርታ ምንነትና ጥቅምታ ነው ስለዚህ ስለ ይቅርታ እንማራለን እንወያያለን ለሶስት ደቂቃ ያክል ስለ ይቅርታ ምንነት ነገራቸው ጠረጴዛው ላይ ያስቀመጠውን ፋይል አነሳና ክፍል ውስጥ በትምርት ለመቀጠል ለወሰኑት 25 ተማሪዎች ያዘጋጀውን የይቅርታ ወረቀት ያዘ ስልጣን ይበቃል አሁን ጠጣ ውድ ተማሪዎች የኢትዮጵያ ተስፋ እናንተ ናችሁ መማር ነጻነት ነው ትምርትን ጣላችሁ ማለት ጨለማ መረጣችሁ ማለት ነው ለውጥን አትፍሩ ስላከበራችሁኝ ከልብ ያመሰግናለሁ አሁን የቀረን ነገር በዚህ ይቅርታ ወረቀት ላይ አስባችሁበት ይሁን ሳታስቡት ያስቀየማችሁት መምህር ወይም መምህሮች ካሉ ስማቸውን አስፈሩና ይቅርታ ጻፉላችሁ ጥፋትን አምኖ ይቅርታ መጠየቅ ትልቅነት ነው የመሰልጠን ምልክት ነው ስለዚህ ውድ መምህር በዚህ ለቲን ነገር በማድረግ የተጸጽቻለሁ ከልቤ ይቅርታ ጠይቃለሁ ደስ ያላችሁን አስፈሩ ከዛ እኔ ለሁሉም መምህራን በርግጠኝነት ሰጥላችኋለሁ ከዚህ በተጨማሪ 26 ቀናት ስለምቆይ በማንኛውም ነገር ዙሪያ ለውይይት ብትመጡ በሩ ክፍት ነው ለሁሉም የይቅርታ ወረቀቱን ሰጠ ተማሪዎቹ ተቀብለው በጣም በድጊዋለሁ ብሎ ለሚያስቡት መምህር ይቅርታ ጽፈው
ለመምህር ቀቁ መልሰው ሰጡ። መምህር ቀቁ ወረቀቶቹን ተቀብሎ ሊወጣ ሲል አዚብ ከመቀመጫዋ ተነሳች። ይቅርታ መምህር ቀቁ። በዝምታ አያት። በእጇ የታሸገ ነገር ይዛለች። ውድ መምህር ቀቁ፣ በክፍሉ ተማሪዎች ስም ምስጋናዬን አቀርባለሁ። ብዙ የህይወት ቁም ነገር ተምረናል። እባኮትን ይህችን የክፍላችንን ማስታወሻ ስጡት አይቀበሉን? ተማሪው አጨበጨበ። መምህር ቀቁ ያላሰበው ነገር ስለነበር ያልጠበቀው ልዩ ደስታ ተሰማው። ስጦታውን ተቀብሎ በቀስታ ከፈተው። ቀይ የሚል ጽሑፍ ያለበት 4.8 ግራም ወርቅ ነበረ። የአንገት መምህር ቀቁ ወርቁ ላይ ያለውን ቀ የሚል ፊደል ሳሙ፣ አንገቱም ላይ አጠለቀው። እጅግ በጣም አመሰግናለሁ። ጭብጨባው ቀጠለ። የአስረኛ ቀ ክፍል ተማሪዎች በጣም ተደሰቱ። መምህር ቀቁን ለማጣት ስለቀረቡም በጣም አዘኑ። ህይወት እንግዲህ ይቺ ነች። ህይወት ደስታ አይደለችም። ህይወት ሀዘን አይደለችም። ህይወት የሀዘንና የደስታ ድብልቅ ነች። ህይወት ጥያቄ ነች። ህይወት ያልተፈታች ነች። ህይወት ከተማ ናት፣ ብዙ መንገድ ያላት። ሞት ገበያ ናት፣ አንድ ቀን የምንገናኝባት። በያሪኮ ትምህርት ቤት ውስጥ ዳግም የሰላም ባንዲራ ሙለብለብ ጀመረ። ለጋሼ የአስረኛ ቀ ሁለት ወላጆች መጥተው ይቅርታ ጠየቁ። በርከት ያሉ ወላጆች መጥተው በልጆቻቸው አስገራሚ ለውጥ ምስጋና አቀረቡ። የጋሼ ትልቅ ችግር ተቀረፈላቸው። አብዛኛው ወላጅ እንደ ትልቅ ግዴታ የሚቆጥረው ለልጁ የትምህርት ቤት ውድ ክፍያ መክፈል ነው። አብዛኛው ወላጅ ልጁን በኢትዮጵያዊ ባህል አይቆጣጠርም፣ አላማ እንዲኖረው አያደርግም። የጠዋት የማታ ውሎን አያውቅም። የልጁን የልብ ትርታ አያዳምጥም። ችግር ሲፈጠር ትምህርት ቤት ይመጣና እንዴት ሆነ በሚል መጮህ ነው። ጋሼ በተማሪዎች ብቻ ሳይሆን በወላጆችም ይበሳጫሉ። ዝም ብለው ልጅ ይፈለፍሉና ትምህርት ቤትን መጣ ያረጉታል። ልጅ መከበር አለበት። ልጅን በኢትዮጵያዊ ባህል ቤተሰብ ማሳደግ ግዴታው ነው። ልጅን አላማ እንዲኖረው ማድረግ ቤተሰብ ግዴታው ነው። ልጅን ራዕይ እንዲኖረው ማድረግ ቤተሰብ አለበት። ቤተሰብ ልጁን ካሞላቀቀው፣ ቤተሰብ ልጁን ሳይቆጣ ካሳደገው፣ ቤተሰብ ልጁን ስለ ሰለጠንኩ ብሎ በምድረ በዳ ከጣለው፣ ቤተሰብ ልጁን ራስና ሰውን አክባሪ ካላደረገው፣ ቤተሰብ ልጁን ስለ ትምህርት፣ ስለ ኢትዮጵያ፣ ስለ ማንነት ካላሳወቀው ምን ቤተሰብ ይባላል? በስርዓትና በኢትዮጵያዊ ባህል ልጅን ማሳደግ የማንችል ከሆነ ለምን ተንቀልቅለን እንወልዳለን? አይ ኢትዮጵያ፣ ስንቱን ጉድ ተሸክመሽ ትች ይሆን? አሁን ይህ ፈሪ በቋቃ የሀገር ፍቅር፣ የባንዲራ ክብር፣ የነጻነት ትርጉም ካልገባው ቤተሰብ የተወለደ ልጅ ነው አንቺን ከትቢያ ላይ የሚያነሳሽ? ያስቃል። አንዳንድ ወላጅ ደግሞ አለ፣ ደረቅ ክችች አለ። በቃ ምን ልበላችሁ፣ በኢትዮጵያ ባህል አሳደግኩ ይልና ጠዋት ማታ እየነዘነዘው፣ እየወቀረው፣ በበርበሬ እያጠነው፣ እያንቋሸሸው፣ እየሰደበው፣ እርሱ መሆን ያልቻለውን ሁን እያለው ግራ አጋብቶት፣ ወይ ጋግርታም ወይ ቀሰስተኛ አሊያም ግራ የተጋባ በራሱ የማይተማመን ፈሪ የሚያደርገው ጉድ እኮ ነው ማማ ኢትዮጵያ። እንዴት ዝም ይባላል? ያ ገጣሚ እኮ እውነቱን ነው፣ ትልቅ ሀቅ እኮ ነው የተናገረው። እኔ ምን አገባኝ የምትሉት ሀረግ፣ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ብድግ አልኩና እንደገና ምን አገባኝ ብዬ ቁጭ አልኩ። እውነቱን ነው። ልጅ ላይ እንዴት ዝም ይባላል? ልጅ ማለት እኮ ሀገር ማለት ነው። ልጅ ማለት እኮ ማንነት ማለት ነው። እማማ ኢትዮጵያ አሁን የምትሻው ችግር ፈጣሪ ትውልድ ሳይሆን ችግር ፈቺ ትውልድ ነው። ለሆዱ ሳይሆን ለሕሊናው ያደረ ትውልድ ነው። በሰው ባህል ሳይሆን በራሱ ባህል የሚንቀባረር ትውልድ ነው። ትምህርት ቤት የስንቱን ቤት ገመና ይሸከማል። አሁን ይህ አስገራሚ ሰው አይመጣ እነዚህን ተማሪዎች ምን ይውጣቸው ነበር? እሱን መሰል ችግር ፈቺ ሰዎች ምን ነው ኢትዮጵያ
ውስጧ ቢበረክቱ ሲያንሰው ነው። እውነት ሲያንሰው 12000 ብር ምን አላት? ልጨምርለት ነው። ቤተሰቦች ምስጋና እያዘነቡ ነው። ተማሪዎች በሚደንቅ ሁኔታ ተቀይሯል። እውነተኛ ኢትዮጵያዊ ነው። ጋሺ ስለመመርቀቁ እጅግ ብዙ አሰቡ። በመጨረሻ ወሰኑ። ምስጋና ለማቅረብ ሞቅ ደመቅ ያለ ድግስ ለመመርቀቁ ክብር ሲሉ ለማዘጋጀት አቀዱ። ከቢሮአቸው ተነስተው ወደሚያምረው የመመርቀቁ ቢሮ አመሩ። መመርቀቁ ያነበበ ተቀምጧል። ይቅርታ መቀመጥች ሊሆን በሚገባ አለ ለመነሳት ተሞከረ። በእውነት በርከት ያሉ ቤተሰቦች እየመጡ ምስጋናቸውን እያቀረቡ ነው። ተማሪዎችም ቢሆኑ እጅግ ምስጋናን እየገገሱ ነው። በእውነቱ ጽብ ድንቅ ስራ ነው የሰራው። ትልቅ ችግር ነው የቀረፍከው። እንደሚቻል ከሆነ አንድ ነገር ላስቸግርህ ነበር። ደስ ይለኛል። አርብ ልዩ ዝግጅት አዘጋጅተናል። ፍቃድህን አስቀድመን ለመጠየቅ ነው። አጠር ያለች ንግግር ለመምህራን ታደርግልናለህ። ንግግር ሲሉኝ? ያው በርከት ያለ ህይወት ልምድ በማስተማር በኩል ስላለ ያን ልምድህን እንድታካፍል ነው። ማስተማር ተሰጥቶ ቢሆንም ከመምህራን ጥሩ ስራ እርሶ የሚጠብቁ ከሆነ ማድረግ ያለብዎትን ነገር በግልጽ ልንገሩት። ጥሩ ገንዘብ ይክፈሉ። ለመምህራን ክብር ይስጡ። ችግራቸውን ለመቅረፍ ሁሌ ቢሮት ክፍት ይሁን። እንደ ትምህርት ቤት ባለንብረት ሳይሆን እንደ ጓደኛ ይቅረቧቸው። አለቅ በተማሪዎች ህይወት ዙሪያ ከሆነ ግን ከመምህራን ጋር ለማውራት አሊያም ማጠር ያለ ንግግር ማንሳት ይችላለሁ። እኔ በነበርኩበት ሀገራት ሁሉ የመምህራን ደሞዝ ምርጥ ነው። ትልቅ ክብርም ይሰጣቸዋል። አመሰግናለሁ። አንተ የመሰለህን ነገር ማውራት መብት አለ። ጋሺ በመመርቀቁ ንግግር ተገረሙ። ስለ ገንዘብ ያነሳል ብለው የሰጉትን ነገር ዙሪያ ጥምጥም ሳይሽከረከር ነገራቸው። ለለውጥ ዝግጁ ስለነበሩ ግን ተደሰቱ። ይከፈላቸዋ። ከብር ጋር አልቀበል። ሺህ ዓመት አልኖር። እስከ መቼ ስግብግብ ሆናል? እንደውም ጥሩ ሀሳብ ነው ያፈለቀው። ለሁሉም የደሞዝ ማሻሻያ ማድረግ አለብን። እስቲ ጥሩ ደሞዝ መክፈል አስተማሪዎችን አስደስቶ ጥሩ ትውልድ እንዲቀርጹ ያደርጋቸው እንደሆነ ልመልከት። 1 ቢሊዮን ብር ባንክ አለኝ። በየአመቱ 25 ቢሊዮን ብር አተርፋለሁ። ብዙ ነው ለካ። ለምንድን ነው ግን ሰው ገንዘብ ሲያገኝ ተጨማሪ ገንዘብ የሚፈልገው? ሰውኛ ባህሪያችን ይሁን እንዴ? ጋሺ ከራሳቸው ጋር እየተነታረኩ ወደ ቢሮአቸው መግቢያ ደረጃ ላይ ወጡና ድንገት ዞር ብለው የያሪኮ ትምህርት ቤት ቅጥር ግቢን ተመለከቱ። ጭር ብለዋል። መምህራን በማስተማር ተማሪዎች በመማር ላይ ናቸው። አይዞሽ እናት ሀገር ኢትዮጵያ። ይህ ትምህርት ቤት ስላንቺ ዘብ የሚቆሙ፣ ስላንቺ የሚታትሩ፣ ስላንቺ የሚዋደቁ፣ ስላንቺ የሚያልሙ፣ ስላንቺ የሚኖሩ ትውልዶች ማፍሪያ ይሆናል። አይዞሽ እናት ኢትዮጵያ። የናቁሽ ሁሉ እግርሽ ስር ወድቀው ይቅር በይን የሚሉበት ጊዜ ሩቅ አይደለም። ነብር ዥንጉርጉርነቱን፣ ኢትዮጵያዊ ኢትዮጵያዊነቱን። አይዞሽ እናት ሀገሬ፣ ጨለማሽ በቅርቡ ወደ ብርሃን ይለወጣል። ማንዴላ እውነቱን ነው። ማንዴላ ልክ ነው። ምንም ጨለማው ቢረዝምም መንጋቱ ግን አይቀርም ነው ያለው። ጋሺ ስለ ኢትዮጵያ እያውጠነጠኑ ወደ ቢሮአቸው አመሩ። ጋሺ 4 ዓመት ሸበላ እያሉ በጀርመን ሀገር ከእናታቸው ጋር ጉብኝት ላይ ነበሩ። በዚያ ወቅት ነበረ አንዲት ኢትዮጵያዊት ያገቡት። ወጣቱም ውብ አትባልም፣ አስጠሊታም አልነበረች። የደስ ደስ ያላት ጥሩ ምላስ የነበራት ነበረች። እንተዋወቅ። በጣም ደስ ይለኛል። የተከበረው ስምሽ ማን ይባል ይሆን? ኢትዮጵያ። በቃ ወዲያው ነበረ ጋሽ የወሰኑት ለጋብቻ። በእርግጠኝነት አገባሻለሁ አሉ ለራሳቸው። ተጋቡ። ጥሩ ህይወት መሰረቱ። አላማቸው አንድ ስለነበረ ኢያሪኮን መሰረቱ። ጋሺ እስከ ዛሬ በብዛት የተጠቀሙትና የጠሩት ቃል ቢኖር አንዲት ቃል ናት፣ ኢትዮጵያ። ለሚስታቸው ይሁን ለሀገራቸው ግን ማስረጃ የለም። በኢያሪኮ ትምህርት ቤት ታሪክ እስከ ዛሬዋ 3 ኢትዮጵያ መጠሪያ ያላቸው ሴት ተማሪዎች ተምረዋል። 3ቱም ግን
በነፃ ነበር የተማሩት። ጋሼ ኢትዮጵያ ትሙት ካሉ አለቀ ወደ ኋላ ይሉ። አስቂኙ አለያ ማስገራሚ ነገር የመጀመሪያ ሴት ልጃቸው ስም ኢትዮጵያ መሆኑ ነው። ጋሼ የሚወዱት ምርጥ ቡድናቸው ኢትዮጵያ ቡና ነው። ዛሬ የኢትዮጵያ ቡና ገበያ ውድድር አለው ከተባሉ ቅሌን ጨርቄን የለም ወደ ስታዲየም ነው። ሁሌ ከደጋፊ ጋር ግን እንደተጣሉ ነው። ደጋፊዎች የቡናቸውን ህብረ ዝማሬ ሲያቀልጡ ዝም በል ወይ በትክክል ጥራ ኢትዮጵያ ቡና ገበያ በል ዝም ብለ ቡና ቡና አትበል ቁጣቸው ነው። ሱዛን ኢቫኖቪች እንደ ታዋቂነቷ እና ውበቷ ጉረኛ አልነበረችም። እንዳለችው ህይወትን በቀላሉ የምትመለከት በተትረፈረፈው የአባቷ ሀብት አንዳሽ ነገር የሚሰማት አልነበረችም። የሀብታም ልጅ መሆኗን ራሱ የምታውቅ አይመስለኝም። ነገሮችን ሁሉ ቀለል አርጋ ነበር የምትመለከተው። በምናወራው ደስተኛ ነበርኩ። ዓለም አቀፍ ወሬዎች ላይ ፈጣን ነበረች። ብሩህ አምሮ ነበራት። ለሰው ልጅ በጣም አዛኝ ጭምር ነች። ሰው ደስ እንዲለው ከማድረግ የበለጠ ምን አለ ይሆን የዘወትር ጥያቄዋና ፍልስፍናዋ ጭምር ነው። ሱዛን አስተዋይ ናት። እንዳይሰማኝ እያለች ቤተሰብ ነክ ወሬ አታነሳም። ራት ለመብላት ስንወጣም በቅድሚያ አስፈቅዳ ነው። ፕሮፌሰር ምግብ እንብላ ማለቴ ጥሩ ምግብ ቤት። ጥሩ ምግብ መብላት ሰውነትን ያነቃቃል። ለምግብ ይሉኝታ አያስፈልግም። ኢትዮጵያ ያለው የበላና የተማረው ድቋ አይወድቅም ሲባል ሰምቻለሁ። ደስ ይለኛል። ግን የምታበላኝ አንተ ነህ ትላለች። አብዛኛውን ሰዓት ሂሳብ የምትከፍለው እሷ ነበረች። አንድ ቀን እዛ ውቧ ቫቫቡ ምግብ ቤት ተቀምጠን የሚያምረውን አስማታዊ ፈገግቷን እየመገበችኝ ክረምት ጊዜህን በጥናትና ንባብ ከምትጨርሰው ለምን ስራ ተሰራ? ገንዘብ ቢኖር በራስ መተማመን ይጨምርልሃል። በዚያ ላይ የምትፈልጋቸውን መጻፍትም የገዛት አጠራቅማለህ። ሐሳቡ ድንቅ ስለነበር ወዲያው ነበር የተናገርኩት። ኦ ምርጥ ሐሳብ ነው። አስተናጋጅ ብትሆን ጥሩ ቲፕ ታገኛለህ። ቁመት ደስ ይላል፣ ያዝናናል። እጥረቴን ነው? አጭርነትን አትወደውም? ደስተኛ ነኝ። ተጨንቄበት አላውቅም። ልለውጠው የማልችለው ነገር ለምን እንጨነቃለን? አሪፍ ነው። አንድ ሚስጥር ልንገርህ። ወሬ በሁለታችን መካከል የሚያበቃ ይሆናል። አንድ ምርጥ ቤት በጥሩ ደሞዝ አስቀጥርሃለሁ። በመጀመሪያ የወር ደሞዝ ምን ታረግልኛለህ? ደስ ያለሽን። ሌላ ጊዜ ሞኛት። ለሴት ልጅ ደስ ያለሽን ነገር አይባልም። ስለ ሴት ልጅ ብዙ መማር ያለብህ ነገር አለ። እሱንም አስተምራለሁ። ለማንኛውም ሴቶች ጋር ሄደ ምን ላድርግላችሁ ማለት መታረድ ነው። ለምን? አይ ፕሮፌሰር አንተ ልብቅነ አለችና እጇን በማንሳት ጉንጩን ቆንጠጥ አደረገችው። ብዙ የማታውቀው ነገር አለ ስል ምን ማለት እንደፈለግኩ አልገባህም? በቃ አላረ እንደሆነ ነገር ስለገባኝ ላደርግላት የሚችለው ነገር ወለል ብሎ ስላልታየ ግራ ገብቶኝ ዝም አልኩ። የገባሁልሽን ቃል መጠበቅ የአርሰናልና የማንቸስተር ትክክል። ሳላስበው ተነስታ አቀፈች። ሽቶዋ የሰውነት ጠረኗ እጹብ ድንቅ ነበረ። በወቅቱ ለረጅም ሰዓት ብታቅፈኝ ደስተኛ ነበር ማለቴ እሆን ነበር። ይህ ምግብ ቤት የኔ ነው። በክረምት የምትሰራው እዚህ ነው። ነገር ግን ቅድም እንዳልኩ ስለ እኔ ማውራት ጨርሶ የለብህም። ከአንተ ጋር ብዙ ነገር የሚያመሳስለው አባቴም በአስተናጋጅ ረዘም ላለ ጊዜ ሰርቶ ነበር። በነገራችን ላይ ፈቃደኛ ከሆንክ ከዱባይ ሲመለስ አስተዋውቅሃለሁ። እና ለመስራት ዝግጁ ነህ? በዚህ ምርጥ ምግብ ቤት መስራቴ ለእኔ ትልቅ ክብር ነው። ምስጋናዬም የበዛ ነው። ምንም አይደለም። በነገራችን ላይ ሀብታም ማን ይመስልሃል? ማለት ለምሳሌ እኔ እዚህ ምግብ ቤት ባለንብረት ስለሆንኩ ሀብታም ነኝ?
ይመስለኛል። አባቴ ሀብታም ማለት የሚወደውን ስራ የሚሰራ ሰው ነው ይላል። አንድ ለማኝ መንገድ ላይ ተቀምጦ ጊታር እየመታ ብር አልያም ምጽዋት መለመኑ ደስተኛ የሚያደርገው ከሆነ እሱ ሀብታም ነው። ምንም እንኳን ልመና አስቀያሚ ነገር ቢሆንም ሌሎች በርከት ያሉ ውድ ምግብ ቤቶች የመክፈት እቅድ ወደፊትም አለ። ያንተ የወደፊት ህልም ምንድን ነው? ሳይካትሪስት አሊያም አስተማሪ? ሳይካትሪስቱን ትሆ። ለምን? ጥሩ ገማች አይደለም። ስለ ሰው ልጅ ባህሪ ብዙ ማንበብ አለብን። በተለይ ስለ ሴቶች ብዙ አታውቅ። አስተማሪ ሆነ የራስህን በዓለማችን ላይ ያለውን ውብ ትምህርት ቤት ብትሰራ ግን፣ ማለቴ ለመስራት ብታቅድ፣ ለእርግጠኝነት የሚሳካልህ ይመስለኛል። ሳኩኝ። ለምን እንደሳኩኝ ግን አላውቅም። ከኢየሩሳሌም ጋር አላማቸው አንድ ስለሆነ ይሁን፣ ባለችው ነገር ተገርም ይሁን፣ ብቻ ከልቤ ነበር ይሰናል የሳኩት። የተናገረችው ትልቅ ሀቅ ስለሆነ ውስጤን ስላነበበች ይሆናል የሳኩት። ብቻ በጣም ስቄ ነበር። እንደ ቻርሊ ደራሲ ለመሆን በዚያች ወቅት ተመኝቼውላ ነበር። ቢያንስ ቅሽም ደራሲ። ሳቅህ፣ በተለይ ፈገግታህ እጅግ ደስ ይላል። አመሰግናለሁ። ስለ ሴቶች ጸባይ መቼ ነው ማስተማር የምትጀምሪው? ማለቴ እኔን። ለንደን እንጀምራለን። ሱዛን ደስተኛ ነበረች። ለሰው ልጅ ያላት ክብር ቃላት አይገልጹትም ነበረ። በማንኛውም ርዕሰ ጉዳይ ላይ ለማውራት ፈጣን ነበረች። ስልጣን፣ መዝናኛ፣ ታሪክ፣ ምርምር። ይበልጥ ሱዛንን እያወቅኳት በመጣው ቁጥር በየቀኑ የሚያስገርም ነገር ያላት ወጣት መሆኗን አወቅኩ። በሕይወት ዘመኔ ለመጀመሪያ ጊዜ በሱዛን ጥያቄ ቤተ ክርስቲያን ሄድኩ። እግዚአብሔር አለ አለች። የለም ብዬ ከሚኖር አለ ብዬ ባይኖር አልጎዳም። ነገ ቤተ ክርስቲያን እንሄድ። እምነትህ ግን እግዚአብሔር ነክ ከሆነ ብቻ ነው። እግዚአብሔር ቃል መስማት ሕይወትን ቀላል ያደርግልሃል። ደስተኛ ነኝ። አባቴ የሰው ልጅ እምነት ከሌለው አስቸጋሪ ነው ይላል። በሃይማኖት ላይ በጣም ወግ አጥባቂ ነው። ስለ ሃይማኖት፣ ስለ እግዚአብሔር፣ ስለ ሰይጣን ብዙ አወራ። በብዛት ያወራችው ግን ሱዛን ነበረች። አለነብም ያለችው ለቀልድ እንደሆነ የገባኝ በውይይታችን ወቅት ነበረ። አንድ ቀን በጣም ገርሞኝ ፖለቲካ ውስጥ ብትገቢ ጥሩ የለውጥ እናት አትሆኝም አልኳት። ይሆናል። እኔ ግን የህይወት ጥሪዬ ብቻ የተነሳሁት በተለያዩ ሀገራት ምርጥ ምግብ ቤት መክፈት ነው። አየህ፣ አባቴን በጣም ወደዋለሁ። አባቴ ደግሞ በአንድ ወቅት የሚበላውን አጥቶ ትርፍራፊ እየለመነ ይበላ ነበር። ያን የአባቴን አሳዛኝ ታሪኩን ከሰማው በኋላ ለራሴ ቃል ገብቼ ነበር ምግብ ቤት ለመክፈት። መብላት የማይችሉ በነፃ ምግብ ቤቴ ውስጥ በክብር እንዲበሉ። ለምሳሌ በቫቫቡ ምግብ ቤት የነፃ ተጠቃሚ ቁጥር ወደ 3000 እየደረሰ ነው። በዚህ በጣም ደስተኛ ነኝ። በዚያ ላይ ፖለቲካ ቀላል ቁማር አይደለም። ማለት አየህ፣ ፖለቲካ ውስጥ ለመግባት ዝግጁ ከሆንክ፣ ወንድም ሆነ እህትህ የዓላማት እንቅፋት ከሆኑ ለመግደል ዝግጁ መሆን አለብህ። የማስመሰል ችሎታ ያስፈልጋል። እኔ ሳይሆን እኛ እያልክ መደለል ይጠበቅብሃል። በዚያ ላይ ወንበር ላይ ስትቀመጥ ማንነት ይለወጣል። ያን ለመቀበል ዝግጁ መሆን አለብህ። ተው እባክህ፣ ፖለቲካ እንደ ቼዝ ቀላል ጨዋታ አይደለም። ጨለማ ውስጥ የተቀመጠን ሰው ብርሃን ውስጥ ነህ ብለህ ማሳመን ይጠበቅብሃል። ተው እባክህ፣ ጉዱ ብዙ ነው። የትምህርት ውጤቴ ምርጥ ነበረ። በደስታ ነው የምማረው። የተማሪዎች ጥያቄ በጣም በዝቶ ነበር። ሁሉም በእኔና ሱዛን ቁርጠኝነት ተገርመዋል። ባገኙት አጋጣሚ ሁሉ ይጠይቁኛል። የፍቅር ግንኙነት ነው? ኧረ እንዴት ጠበስካት? አሪፍ ነች አልጋ ላይ። መጨረሻችሁ ምንድን ነው? ለሚቀርቡልኝ በርካታ ጥያቄዎች የእኔ መልስ ፈገግታ ብቻ ነበር። አብዛኛው ተማሪዎች ስለ ሕይወት፣ ስለ ፍልስፍና፣ ስለ እውቀት ስነዘንዛቸው የነበረው የጥያቄ ክምር ስለቀረላቸው ሱዛንን ያመሰግኑ ነበር። ብቻ በትምህርት ሱዛን ጋር በማውጋት በማንበብ ቀኑ ሳይታወቀኝ ትምህርታችንን ጨርሰን የ45 ቀናት የአእምሮ ማሳረፊያ ጊዜ ተሰጠን። የተሰማኝ ደስታ ወደር አልነበረው። በተለይ ሱዛን ያን አስገራሚ ፈገግታዋን እየመገበች
ጉዞአችን ነገ ስለሆነ ተዘጋጅ ስትለኝ በደስታ የማደርገውን የሚዞን የሚጨብጠውን አጥቼ ነበር። ለሊቱም ሙሉ ያላንዳችን ቅልፍ ሳስብ የነበርኩት ስለ ኢየሩሳሌም ታምሮ ነበር። በዚህ ችለት ነበር ከኢየሩሳሌም ጋር በከባድ ፍቅር መተብተብን ያወቅኩት። ይህ ባይሆን ይህን ሁሉ ጭንቀት ይህን ሁሉ ደስታ ምን አመጣው? ለራሴ ጥያቄ ራሴን የመለስኩት ፍቅር ነዋ የሚል ነበር። አብሮኝ መኝታ የሚጋራው ቬንዞ ላይ ወጣት ሁሌ የሚገባባት ጥራት አባባላለችው ፍቅር ሲኦልም ገነትም ነው። እውነቱን ይሆን? በኢያሪኮ ትምህርት ቤት ምርጥ ነፋስ እየነፈሰ ነው። የአስረኛ ቀተማሮች በደስታ መደበኛ ትምህርታቸውን እየተማሩ ነው። አስተማሪዎች ደስተኛ ሆነዋል። በፈጣን ለውጡ እጅግ ተገርመዋል። የተማሪዎችን ችግር ለመፍታት ብዙ ባለመጣራቸው ማዝነዋል። የመምህር ቀቁ አድናቂዎች እጅግ በስተዋል። መምህር ቀቁ የኢያሪኮን ቆይታው ሊጠናቀቅ 3 ቀናት አሊያም 72 ሰዓት ብቻ ይቀራል። ሐሙስ፣ አርብ፣ ቅዳሜ የመጨረሻ የሰንበት ቀናቸው ተሆናለች። መምህር ቀቁ ባይነገረውም ሞቅ ደመቅ ያለ ምስጋና ፕሮግራም በመምህራንና ጋሼ ተዘጋጅቶለታል። ቅዳሜ ጠዋት ሰርፕራይዝ ይደረጋል። ዛሬም ለሐሙስ የቀጠራቸው 4 ተማሪዎችን ለማነጋገር ዝግጅቱን ጨርሶ እየጠበቀ ነው። ቅናተኛ የሆነችው ሴት ገባች። ዘጥ ዘጥ ነገርም ነበረች። ይደስደስ ግን አላት። መምህር ቀቁ ጋር ስትመጣ 5ኛ ጊዜዋ ነው። ከመጀመሪያ እስከ መጨረሻ አንድ ነገር ሳታስቀር ታሪኳን ለመምህር ቀቁ የተናገረች ብቸኛዋ ተማሪ ነች። እሺ አሁን እንዴት ነሽ? ኦ ብዙ ነገር ተለውጧል። በጣም ደስተኛ እየሆንኩ ነው። ሁሉንም ነገር ትቼ ወደ ትምህርት ዓለም እየተመለስኩ ነው። ሙዚቃ ሳዳምጥ ግን ልጁን አስታውስና ሳልፈልግ ብዙ ስለሱ አውጠነጥናለሁ። ሰሞኑን አናግረሽ ነበር? ሳላስብ ወደ ትምህርት ቤት ስንሄድ መንገድ ላይ ተገናኝተን ነበር። ትንሽ አውርተናል። እርሱ ያሉት እውነት ነበር። ማለት ከኔ ራቀበትን ምክንያት በግልጽ ነገረኝ። ምን አለሽ? በንጽህናሽ ነው። አልገባኝም። እርሶም ተናግረውኝ ነበረ። በጣም ግማታሽ ነሽ፣ ግማታም ነሽ፣ ብብትሽ ይሸታል፣ ጫማሽ ጠነባል፣ ጸጉርሽ በንጽህና አይጠበቅም፣ የሴት ወግ የለሽም፣ ብቻ ብዙ ነው ያለው። ይህ ይገርማል። አዎ ሀቅ ነው። ሴት ልጅ ለንጽህና ማች መሆን፣ መጠበቅ፣ መንከባከብ ግድ ነው። አሁን ግን ጥሩ እየተለወጥሽ ነው። በዚሁ ቀጥይ። ባለው ነገር በጣም ተዳደርሽ ግን አለኝ። እኔ የተናደድኩት በእሱ ሳይሆን ታማኝ በምላቸው የቅርብ ጓደኞቼና ቤተሰቦቼ ነበር። ግማታም እንደሆንኩ መናገር ነበረባቸው። አትቀየሚያቸው። ኢትዮጵያ ውስጥ አብዛኛው ሰው ግላዊ ነገር ላይ አስተያየት አይሰጥም። ቢሰጠውም ይቀየማል። ይህ የማይረባ ባህላችን። በዚህ ላይ ድግመታችን ሲነገረን ለመስማትና ለመለወጥ ከመዘጋጀት ለክርክር መጣደፍ ይቀናናል። ለማንኛውም በብዛት የምታዳምጪው ሙዚቃ የማንን ነው? አስቴር አወቀ፣ ጥላሁን ገሰሰ፣ ቴዲ አፍሮ፣ ዶኒ ዊሊያምስ፣ ሸክሪፍ። ለጊዜው ፍቅር ነክ ሙዚቃዎችን ባታዘውትር ይመረጣል፣ ያባብሱብሻል። በተረፈ ግን ይህን ወረቀት አንብቢ። እነዚህን 3 መጽሐፍት በጥንቃቄ ያዣቸው። የእኔ ስጦታ ነው። ስለነበረን ጊዜና ግልጽ ስለሆንሽ በጣም ነው የማመሰግነው። አለቀሰች። ተነስታ መምህር ቀቁን አቀፈችው። በጣም አዝናለች። በጣም ነው የማመሰግነው። ለህይወቴ ትልቅ ነገር ነው የሰጡኝ። ለውጥን ጨርሶ አልፈራም። አመሰግናለሁ መምህር ቀቁ። ትንሽ ቆይቶ ሁለተኛው እንግዳ መጣ። ዝምተኛውና ቤተሰቡ እየደበደቡት ያስቸገሩት የነበረ ወጣት ነው። አሁን ግን ሁሉም ነገር እየተለወጠ ያለ ይመስላል። ገብቶ ተቀመጠ። ሰላምታ በሚገባ ተለዋወጡ። የመምህር ቀቁ የመጽሐፍት መደርደሪያ ቁም ሳጥን በክፍት ቦታዎች እየተተካ ነው። ለተማሪዎች 3 መጽሐፍት እየለገሰ ነው። ለተማሪዎቹ ጠቃሚ ብሎ ያመነበትን እየሰጠ ነው። ከተማሪዎቹ ችግር አይነት በመነሳት
አሁን እንዴት ነህ? ሁሉ ነገር ሰላም ነው። ግን ብዙ ሳነብ ህመሙ እየባሰብኝ ነው። ራስ ምታትና ትኩሳቱም እየባሰብኝ ነው። ምን ወሰንክ ታዲያ? ቤተሰቦቼን ያናግሩልኝ? ጥሩ። አንድ አመት ጭንቅላትህን አረጋጋና ትምህርትን ትቀጥላለህ። አየህ? ለመማር አምሮህ ነፃ መሆን አለበት። አመሰግናለሁ። በቃ 8:40 ላይ ተመልሰነ አባተ ጋር ደውላለሁ። ልጅ ወጣ። የመመርቀቁ የመጻፍ ስጥላት ነው። መመርቀቁ በጣም ያዘነለት ልጁ ግን ይጥራል። የጭንቅላት በሽታ ግን አለበት። የማስታወስ ችሎታው በጣም አነስተኛ ነው። በቤተሰቦቹ አደገኛ ጫና በግድ እየተማረ ይገኛል። ልጅ ቤተሰቡን ከሴጣንማ በላይ እጅግ አድርጎ ይፈራቸዋል። መመርቀቁ ስለ ልጁ እያውጠነጠነ የዕለቱ 3ኛው ባለቀጠሮ ተማሪ ገባ። ሰላምታ ሰጥቶ ተቀመጠ። ክፍል 7 እንግዲህ የሚቀጥለው ጊዜ ላይ ይቀርባል። ስላዳመጣችሁን እጅግ በጣም አርገን እናመሰግናለን። ሐሳብ፣ አስተያየት፣ ጥቆማ ካላችሁ ኮሜንት ላይ ጻፉልን፣ ላይክ አድርጉን። ከዚህ በተጨማሪ ምናልባት ስፖርት ላይ የምታዘወትሩ ልጆች የስፖርት የተለያዩ ቪዲዮዎችን በተለይም የሰውነት መገንባትን እንጭናለን። እሱንም በፕሌይሊስቶቻችን ላይ ተከታተሉ። ከዛ በተጨማሪ ጤናና የአእምሮ ልቀትንም በተመለከቱ የተለያዩ ቪዲዮዎችን እንሰራለን። ቻናላችንን ጎብኙን። ስለተከታተላችሁን፣ አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ። ኢያሪኮ ክፍል 6 ተጠናቀቀ። ክፍል 7ን በቀጣይ ይዘን እንመጣለን። መልካም ጊዜ ይሁንላችሁ።